سلام تناستلن كبراتنا كبران تملكاتو تشاتشن اندمنا اللاتشو اندم قوياتشو با وقتاينا حقراي قود دايگار تايزو يتلاو يو حاسابو چلامان سات ودنان تكربانال اندمي تاوك او با تلاو يو قود داوش لاي بتلاي دقبو ايتيبيا وستي يتنسا كاللو اندو وقتايا جندا اندمي تاوك او تقلاي ميستر عبي ياهمد سامونون كازبتو كاشم كربيت عبالات كار يانس سوتنا بتلاي دقبو ايتيبيا اندا حقر ي باهر برويم دقبو يود مدارش ያስፈል ለጋታል የሚለው ሐሳብ በቀዳሚነት የተሽከረከረ ይገኛል። ከዚህ አንጻር በየትኛውም ዓለም ላይ አገሮች በፍጥነት ለማደግ በዘላቂ ተጠቃሚነት ወሳኝ ከሚባሉት ዘርፎች መካከል መሰረተ ልማት እንደሆነ ይታወቃል። መንገድ፣ ኤሌክትሪክ፣ ቴሌኮም እና እንደዚሁ ደግሞ የአየር ላይ ግንኙነት እንደዚሁ ደግሞ ባቡር የመሳሰሉት በቀዳሚነት ይጠቀሳሉ። ከዚህ በላይ ደግሞ በዋናነት የወደብና እንደዚሁ ደግሞ የባህር በር በቀዳሚነት ተጠቃሽ እንደሆነ ነው ዘ ቻሌንጅ ፌስ landlocked developing countries report የሚያመለክተው። ይህን አባባል ቅቡል የሚያደርገው እውነታ ዓለም ላይ ባሉ ከፍተኛ ኢኮኖሚ ባደጉ አገሮች ላይ የወደ ባለቤት መሆናቸው በቀዳሚነት ይጠቀሳል። ሌላው ቀርቶ ከፍተኛ ኢኮኖሚ እንቅስቃሴ በሚካሄድባቸው ባደጉ አገሮች መካከል የምንመለከተው እና አሜሪካ፣ ሩሲያ፣ ቻይና፣ ጃፓን የመሳሰሉት ከየወደ መዳረሻ ባለቤት መሆናቸውን ብቻም ሳይሆን የደህንነት ተጋላጭነታቸው 0 በሚባል ደረጃ ላይ የሚ ገኝ መሆኑ ነው። ከዚህ ጋር ተያይዞ ዶክተር ያቆብ ኃይለ ማርያም ከዚህ ቀደም አሰብ የማናት ወይም ደግሞ የኢትዮጵያ የባህር በር ጥያቄ በሚል በጻፉት መጽሐፋቸው ላይ በ2008 ዓመተ ምህረት በአለም ላይ 44 ወደብ አልባ አገሮች ሲኖሩ ከነዚህም ውስጥ ደግሞ 31 ያህሉ ደሃ እንደሆኑ ይጠቁማሉ። የባሰው ነገር ምንድነው 13ቱ ደግሞ የደሃ ደሃ የሚባሉት ናቸው። እነዚህ ሀገራት ደግሞ ሁሉም የሚገኙት አፍሪካ ውስጥ መሆኑ ነው። ይህ እንዳለ ሆኖ ከነዚህ ተርታ ኢትዮጵያ በትመደብም እነዚህ ወደ ባልባ ደሃ ሀገሮች ወደ ውጭ የሚልኳቸው ምርቶች በአንድና በሁለት ሰብል አይነቶች ወይም ደግሞ የኢንዱስትሪ ግብአቶች ወይም ውጤቶች ብቻ መሆናቸው በዛ እንዲወሰኑ ያደርጋቸዋል። የዶክተር ያቆብ ሐሳብን የሚጋሩትና የሚያጠናክሩት ደግሞ ፖል ኮሊየር ናቸው። እሳቸው በመጽሐፋቸው ደሃ በሆኑ አካባቢዎች የሚገኙ ወደብ አልባ አገሮች ከአራቱ የልማት ማነቆች ባንዱ ወይም ደግሞ ወደብ አልባነት ተጠፍረው የተያዙ ናቸው ይላሉ። የባህር በር ካለ ገበያ መላው ዓለም ነው። የባህር በር ከሌለ ደግሞ ገበያ የጎረቤት አገር ብቻ ነው። በጥቅሉ ወደብ አልባ አገሮች የጎረቤቶቻቸው እስረኛ ናቸው ይላሉ። ከዚህ አንጻር ከኢኮኖሚ በተለይ ደግሞ አጠቃላይ የጂኦፖለቲክሱንና እንደዚሁ ደግሞ የፖለቲካል ኢኮኖሚውን በሚመለከት ዶክተር ወገኔ ማርቆስ ከሐዋሳ ዩኒቨርሲቲ የአዋዳ ካምፓስ ቢዝነስና ኢኮኖሚክስ ዲፓርትመንት ዲን ናቸው። እንደዚሁ ደግሞ በዓለም አቀፍ ግንኙነትና እንደዚሁ የፖለቲካ ሳይንስ ተመራማሪ አቶ ደያሙ ዳሌ ከኛ ጋር በወቅታዊ ጉዳዮች ላይ የበኩላቸውን ሐሳብና አስተያየት እየሰነዘሩ ቆይታ እናደርጋለን። እናንተም ከኛ ጋር አብራችሁ እንድትሆኑ ባክብሮት እንጋብዛለን። እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። እንግዲህ ካነሳዋቸው ሐሳቦች አንጻር እንደዚሁ ደግሞ የተለያዩ ባለሙያዎች የባህር በር ጉዳይ መሰረታዊና ለእድገትም ለደህንነትም ወሳኝ እንደሆነ ያነሳሉና ካነሳውት ሐሳብ ጭብጥ አኳያ እስቲ ዶክተር ከርሶ ልጀምርና ጉዳዩን እንዴት ይመለከቱታል? እሺ በጣም አመሰግናለሁ። የባህር በር ወሳኝ ነገር እንደሆነ ጥናቶች የሚያሳያሉ። አንተም አሁን እንዳልከው በጣም ኢምፖርታንት ነገር መሆኑ ማየት እንችላለን። ምንም እንኳን የባህር በር መኖሩ ብቻውን የአንድ ሀገር ኢኮኖሚ ያረጋግጣል ወይም እድገት ያመጣል ማለት ባይሆንም ግን ሌሎች ተዛማጅ ነገሮች ኢምፖርታንት ኤሌመንቶች አሉ። እነዛ ነገሮች እንዳሉ ግን የባህር በር ማግኘት የአንድ ሀገር ኢኮኖሚ ወደ አንድ ደረጃ ለማድረስ በጣም ኢምፖርታንት ነው ማለት እንችላለን። ቀደም አንተ የጠቀስካቸው ጥናቶች ኮሊየር ያልከውም ያጠናው ሌሎችም ጥናቶች እንደሚያሳዩት የባህር በር ያላቸው ሀገራት የኢኮኖሚ እድገት ምናልባትም በ0.7% ሊያድግ ይችላል የባህር በር ያላቸው ሀገራት የሚል ነገር ያሳያል። ግን የባህር በር አለመኖሩ ደግሞ ከዚህ ያነሰ በአለም ደረጃ በአቨሬጅ ወደ 0.4% የኢኮኖሚ እድገት ሊኖር ይችላል ባህር በር ያላቸው ሀገራት ይላል። ይሄ ዝቅተኛ ነው ከዛኛው ጋር ስናይ። እንዲሁም ወደ አፍሪካ ስንመጣ ደግሞ ከዚህም ያነሰ ነው። ባህር በር አለመኖሩ ወደ 0.1% ወይም ምንም አይደለም ይላል። ግን ይሄ ብቻ አይደለም።
የባህር በር ብቻ ለመኖር ሳይሆን ሪሶርስ መኖር አንዱ ኢምፖርታንት ነው። የሀገር ስቴብል መሆን የመንግስት ፕላን የማቀድ የመተግበር ኢምፖርታንት ኤሌመንቶች ናቸው። ለዚህ የባህር በር አንዱ እና ዋነኛው ቢሆንም በዋናነት ግን ሌሎች ኤሌመንቶችም አሉ። የባህር በር ብዙ ጥቅም አለው። ቀደም አንተም እንደተቀሰከው ሴኩሪቲ ከመረጋጋት አንፃር ከውጭ የሚገቡ የተለያዩ ሴኩሪቲ የሆኑ የመንግስትም ሆነ የአገር ምስጥራዊ የሆኑ እቃዎች ሊኖሩ ይችላሉ። ያንን ከማምጣት አንፃር ወደብ ላይ ተጋላጭነታቸው ከፍተኛ አደጋ ላይ ስለሚደርስ ከዚህ አንፃር ወደብ አስፈላጊ መሆኑንና ኢምፖርታንት ነው ማለት እንችላለን። ምናልባት በዚህ ላይ አቶ ደያሙ የሚጨምሩት ነገር ካለ? ያው የሌሎች ጉዳዮች እንደተጠበቁ ሆኖ በሚለው ሳይንሳዊ መረመሰረት ሌሎች ጉዳዮች የተመቹ ቢሆኑ ባህር በር ማጣት ምን አሉታዊ ተጽዕኖ አለው የሚለው ያው እንደተከስከው በ ዶክተር ያቆብም ጋር ተጠቅሷል አሁንም እዚህም ተጠቅሷል። እንደ አጠቃላይ ግን የባህር በር ማጣት አንድን ሀገር የሀገርነት ሉዓላዊነቱ ላይ ገደብ ይጥላል። ምንም ጥርጥር የለውም። አሁን የሀገርን ሉዓላዊነት እንግዲህ ፎርማሊ ማለት በመደበኛ ደረጃ ተወስነና የፖሊሲ ሉዓላዊነት ብሎ አሁን በያደግ ጊዜ እንኳን በሚለው ላይ እቅዶች አቅደ ታሳቢ የምታደርገው ከውጭ ጋር ያለ ግንኙነት እንደፈለክ እንቀሳቀሳል የሚል ነው። እሱ ታሳቢ የባህር በር ከለለ አይሰራም። የኛን ተመክሮ የራሳችንን ብናይ ያው ኤርትራ ከተገነጠለች በኋላ ሳናስበው ከኤርትራ ጋር ግጭት ውስጥ እንገባ አሰብ ላይ የነበረን የነዳጅ ማጣሪያ ሁሉ ነበረን የራሳችን። እሱ ቀረ፣ እቃዎቻችን እዛ ተዘረፉ። ከዛ በኋላ ምናስገባው መሳሪያ ራሱ እንግዲህ እየደበቅን እንደ ኮንትሮባንድ አገር መሆን ሳይሆን ለመከላከልም የሴኩሪቲ ችግር ውስጥ እንገባን። ቅድም ካነሳው ነገር ጋር ደግሞ የባህር በር የሌላቸው አገሮች ውስጥ የኢትዮጵያን ያህል ግዙፍ አገር የለም። ከኢትዮጵያ ጋር የሚመጣጠን ቀርቶ የሚቀራረብ ምንም አገር የለም። በጣም ግዙፍ አገር ስለ በህዝብ ዛትም በቆዳ ስፋትም እንደ ኢትዮጵያ ትልቅ ሆኖ የባህር በር የሌለው አገር የለም ባለም ላይ። ዶክተር ያቆብ ያንን አስቀምጧል። አፍሪካ ውስጥ 16 አገሮች ባህር በር የላቸውም ይባላሉ። ትናንሽ እነ ቡሩንዲ፣ ያው ደቡብ ሱዳን የመሳሰሉት ናቸው። ዞሮ ዞሮ የተሟላ ሴኩሪቲ አይኖርህም። የፖሊሲ አውቶኖሚ አለኝ ካልክ፣ ነጻነት አለኝ ካልክም የምታቅዳቸው እቅዶች የሌላን አገር ፈቃድ የሚጠይቁ ናቸው። በቴክኒካል ስም እንኳን መደናቀፍ ቢጀምር ፍለው አሁን እንደኛ ነዳጅ እንኳን ራሱ ሀገር ውስጥ የለ ከውጭ ለሚያስገባ ሀገር ነጻነትህን በጣም የሚገድብ ነገር ነው የባህር በር ማጣት። እና የብሔራዊ ደህንነት ችግር ነው። ተራ ኢኮኖሚ ችግር ብቻ አይደለም፣ የብሔራዊ ደህንነት ችግር ነው የባህር በር ማጣት። በተለይ ከዛ ትራንዚት ወይም በእነሱ በኩል ወደ ባህር የምትሄደው ሀገር ጋር ብትጣላ ደግሞ የባሰ እዚሁ ታነክ ማለት ነው። ኦልሬዲ ተዋጊ ሆነሃል፣ በሱ በኩል እያስገባህ ልትዋጋው አትችልም። ስለዚህ ኦልሬዲ እስረኛ ነህ ማለት ይቻላል። እንዳጠቃላይ እንደው ምናልባት ዶክተር ከዚህ እያደገ ከመጣ የሰው ኃይል ወይም ደግሞ የህዝብ ብዛት እድገት የሚታወቅ ነው እና ኢትዮጵያ በወጪ ገቢ ንግድ በአማካይ በአመት ወደ 2 ቢሊዮን ዶላር አካባቢ ወጪ ታደርጋለች ተብሎ ይታሰባል ለወደብ ክራይ። ከዛው ጋር ተያይዞ ደግሞ ኦልሞስት 95-97% የወጪ ንግዷን የምታሳልጥበት አንድ የጅቡቲ መስመር ብቻ ነው ያለው እና ይሄስ ራሱ አጠቃላይ በሀገር እድገት ላይ ያለው ተጽዕኖ ምንድን ነው? 2 ቢሊዮን ዶላር አኑዋሊ ታወጣለች ማለት በራሱ በሀገር ውስጥ ኢኮኖሚ ፍሎው ቢያደርግ ኖሮ የራሷ የባህር በር ነጻነት ቢኖራት ይሄን ኢኮኖሚ ለሌሎች መሰረተ ልማቶችን ከማሟላት አንጻር ሊኖረው የሚችለው ድርሻ እስከምን ድረስ ይሆን ነበረ? ጥሩ ጥያቄ ነው። ምናልባትም አሁን እንዳልከው የወደብ ምንከፍለው ምናልባት የወደብ ክራይ ብቻ ሊሆን ይችላል። አንተ አነሳው የትራንስፖርቱ የመንገዱ ርቀት ፕሮክሲሚቲ ያ ሁሉ አንድ ላይ ኮስት ቢደረግ ከዛ በላይም እስከ 3 ቢሊዮን ይደርሳል ነው የሚባለው። ይሄ ደግሞ በጣም ትልቅ ብር ነው ወይም ትልቅ ገንዘብ ነው በብር ምንቀይረው። ከዚህ አንጻር ከፍተኛ ጫና ያመጣል።
በአገራችን ላይ አሁን ባለው ካለን ከፍተኛ የሃርድ ከረንሲ ጥረት አንጻርም ብናይ የራሳችን ወደብ ይሁን ይሄንን ወደ ሌላ ኢንዱስትሪ በየአመቱ ኢንቨስት በእናረግ ከፍተኛ ሪተርኑ ኃይል የሚሆነው ለዚህ ተጨማሪ ገቢ ማጣት ብቻ ያንን ብር ብቻ ማውጣት ብቻ ሳይሆን ተጨማሪ ገቢ ጀነሬት ማድረግና ራሱን ማልቲፕላይ ማድረግውን ገንዘብ ወጪ ያደረግን ነው። ከዚህ አንጻር ከፍተኛ ኢኮኖሚ ጫና ይኖራል። ቀደም እንዳልከው የፖፑሌሽን ብዛታችን በአሁኑ ጊዜ አንዳንድ ጥናቶች እንደሚያሳዩት ወደ በአለም 11ኛ አካይ ደረጃ ነን። አሁን ያለው ሪሰንት ቅርብ ጊዜ ባለፈው ሳምንት ያየሁት ወርልድ ሜትር ሪፖርት እንዳደረገው ይሄ ማለት በጣም ምን ያህል ትልቅ እድገት እንደር ከዚህ ውስጥም ወደ 70% የመስራት አቅም ያለው ወጣት ፖፑሌሽን እንደሆነ ይታወቃል። ለዚህ ይሄን ደግሞ የመስራት አቅም ያለው ወጣት ስራ ካልፈጠርክለት ከፍተኛ ኢንቨስትመንት ቀደም እንዳልኩት ኢንዱስትሪዎችን መፍጠር ካልተቻለ የምናገኘው ገቢ እንዳለ ወደ ክራው ካፍለን ኢንቨስትመንቶችን ማናስፈፋ ከሆነ የሥራ ድል ማንፈጥር ከሆነ ምን ያህል ኢኮኖሚው ሊጎዳ እንደሚችል ኢንቨስት ማድረግ ካልቻለ እነዚህን ሥራ ወጣቶች የገቢ አማራጭ ካልተፈጠረላቸው ዲማንድ ወይም ንግዛት አቅማቸው አይኖራቸውም። ዞሮ ዞሮ ጉዳዩ ከፍተኛ ሀገር ላይ ኢኮኖሚ ላይ ጫና ይፈጥራልና እዚህ ላይ ትኩረት መሰጠት አለበት። አንደኛ የፖፑሌሽን ብዛት ብቻ አይደለም፣ ፖፑሌሽን ብዛት ማለት ፍላጎት ነው። ይሄንን ፍላጎት ሳትስፋይ ለማድረግ ከፍተኛ የሆነ ከውጭ ግብአት ይፈልጋል እኛ ጋር። ያ ዙሩ ዙራውን ኮሪደር ጋር ተያዘና ከፍተኛ ወጪ ሊያመጣ የሚችል ነገር ስለሆነ ከፍተኛ ጫና በኢኮኖሚ ላይ ሊያመጣ ይችላል። ሃርድ ከረንሲ ላይ እጥረት ይፈጥርብናል። ዙሩ ዙሩ የኢንዱስትሪዎች አሁንም ያሉት ኢንዱስትሪዎች ራሱ ኢምፖርታንት የሆኑ ግብአቶችን መድኃኒቶችን ለመግዛት አቅም ችግር ይፈጥርብናል። ለዚህ ኦቨርኦል ኢኮኖሚን የማሽመድመድ ኢን ዘ ሎንግ ራን ስጋት ይኖርበታልና ከዚህ አንጻር ይሄ ወደብ ላይ የምናወጣው ወጪ ወደ ሌላ ማድረግ ብንችልና ወደብን ግን በተለያዩ አማራጮች ማግኘት ብንችል ከፍተኛ የሆነ የኢኮኖሚ ፎይታና ተስፋ ይኖራል የሚል እምነት ነው የሚኖረኝ። ምናልባት እንደውዛው ሳለ በተለይ አማራጭ የወደብ ፍለጋ ኢትዮጵያ በተለያዩ ግዚያቶች ስትፈልግ የቆየችባቸው እንትሮች ግዚያቶች ውስን አይደሉም። በተለይ በዚህ በላሙ ወደቡም እንደዚህ በተመሳሳይ የተለያዩ እንቅስቃሴዎች ነበሩ። በትራንስፖርት ሚኒስቴሩና ሎጂስቲክስ እዛ እሱን ሶልቭ ለማድረግ የተሄደበት ርቀት እንዳለ ይታወሳል። ምናልባት ኢትዮጵያ በዚህ በአንድ የወጪ ንግድ እንትን ላይ ተወሰናን ያለችው አማራጮችን ማስፋቷ አሁን ካለው የኢኮኖሚ ፈጣን የኢኮኖሚ እድገት አንጻር እንዴት ነው ሊታይ የሚችለው? ዘገየ ነው ወይስ በአብዛኛው አሁን እየተባለ ያለው ሌሎችን አሁን ኢትዮጵያ ወደ 3 4 ወደቦችን ከዚህ ቀደም በታሪኳ ተጠቀም ነበር እንደ ዘይላ ያሉ በርበራ ወደቦች የተለያዩ በዚህ በሞምባሳን በኩል በተለያዩ ቦታዎች ላይ እንደዚሁም ያሰብም የምጽዋም ወደብ እንደተጠበቀ ሆኖ ነገር ግን አሁን አንድና አንድ የገቢ ወጪ እንትኗ የሚሳለጠው በዚህ በጅቡቲ በኩል ያለው ነው። አሁን የወደብ ጥያቄን ኢትዮጵያ ማንሳቷ ከአጠቃላይ ሀገሪቷ ውስጥ እየተፈጠረ ካለው እድገት አኳያ እንዴት ነው በምጣኔ ሀብት ባለሙያዎች ዘንድ የሚገመገመው? ጥሩ ጥያቄ ነው። ምክንያቱም አንድ ወደብ ላይ ብቻ ዲፔንድ መሆን ብዙ ጉዳት እንዳለው ቀደም እሳቸውም እንደተናገሩት ከኤርትራ ጋር በነበረን ዲፔንደንሲ አብዛኛው እዛ ጋር ነበረ። ከጦርነቱ የመጀመሪያ ጦርነት ከመፈጠሩ በፊት ሰላም በነበረ ጊዜና ጦርነት ሲፈጠር ግን አብዛኛውን ሪሶርስ እዛ ጋር አተናል። ብዙ እና እንዲህ አይነት ነገሮችም ከሴኩሪቲ ትሪት አንጻር አንድ ቦታ መጠቀሙ አንዱ ዳይቨርሲፋይ ማድረጉ ወሳኝ ነገር ነው፣ ሪስክ ከመቀነስ አንጻር። በተጨማሪም አሁን የኢትዮጵያ ኢኮኖሚ ከፖፑሌሽን ፕሬሸሩ አገራችን አሁን እያሳየች ያለችው እድገት ተስፋውን ስናይ በጣም ኢኮኖሚ እየሰፋ ነው፣ ፍላጎት እየሰፋ ነው። ወደ ውጭ የምናወጣው ወደ ሀገር የምናስገባው በጣም እየሰፋ ስለሆነ በአንድ ሳይድ ብቻ ዲፔንድ መሆኑ መንጠልጠሉ አዋጭ አይደለም። ከኮስትም አንጻር ዳይቨርሲፋይ ማድረጉ ተገቢና ኮስትን የሚቀንስ ወይም ወጪን የሚቀንስ ነው። ቀደም እንዳልከው እንደ አማራጭ በሶማሊያ ላንድ አካባቢ ኢቨን ሼር በመግባት የማልማት ስራም ሙከራ እየተደረገ እንዳለ እናቃለን። ከዚህ አንጻር ተገቢና ወሳኝ ነው። ዘግይቷል ማለት አንችልም፣ ምክንያቱም አሁን ኢኮኖሚው ፍላጎት አሁን እየመጣ ነው። ከዚህ በፊት ምናልባት ብዙ ኢምፖርት ነው የምናደርገው።
ኤክስፖርት ብዙ ማናር አሁን ግን የኤክስፖርት አቅማችንም እየጨመረ ነው የተለያዩ የግብርና ምርቶችም ይሁን ኢንዱስትሪ ምርቶችንም ማውረስ ጀምረናል ኤክስፖርት ማድረግ ጀምረናል ተስፋችንም ደግሞ አሁን በዚህ አካሄድ በጥቂት አመታት ኢትዮጵያ ከፍተኛ ደረጃ እንደምትደርስ ብዙ ጥናቶች ያሳያሉ በኢኮኖሚ ተስፋ አለን ለዚህ ከዚህ አንፃር ወደ ኬንያም ወደ መጠቀም ጀምረናል በከፍተኛ ደረጃ ነዳጅ ሁሉ በኬንያ ወደብ እንደሚገባ አቃለው በዛው ኩል በደቡብ በሶማሊያም እንደዚሁ በኤርትራም ይሁን በጅቡቲም ሞር ግን ለኛ አሁን አዋጭና ፕሮክሲሚቲ የሆነው የኤርትራ የአሰብ ወደብና ከኮስትም ከምንም አንፃር ስቲል ግን የመሰረተ ልማት ግንባታና ሌሎቹ የሚጠብቀን ጉዳይና የሚፈልግበት ቢሆንም ዳይቨርሲፋይ ማድረጉ በጣም ተገቢና ኢምፖርታንት ነው ከኮስት ከሪስክ እና ከአጠቃላይ ከኢኮኖሚ ስፋት አንፃር ተገቢ ነው ብለን ማለት ይችላል መልካም አቶ ደያሙ ምናልባት የሚጨምሩት ሐሳብ ካለ እዚ ላይ ወደብ ዳይቨርሲፊኬሽን ወይም የተለያየ ወደብ የመጠቀም ጉዳይ ሲነሳ የቆየ ነው በቲዮሪ ደረጃ በያደግ ጊዜም የፈለግነውን ያው እዛ ከነበረው በተለይ ወደብን ኢኮኖሚክ ኢሹ ብቻ በገንዘብ ሊገዛ የሚችል ብሎ ከሚታሰበው አንፃር አማራጭ መጠቀም እንችላለን የሚል ሐሳብ ነበረ ፖርት ሱዳንን ተመክሮ ዋልና እዚህ ላይ አማራጭ ወደቦች የምንጠቀመው ከሀገራችን ጂኦግራፊ ጋር ራሱ በደቡብ በኩል የሚመረተውን ለኬንያ የሚቀርበውን በኬንያ ለሶማሌ ወደቦች አሁን ሰላም ቢኖር ሶማሌ ሞቃዲሾም አርጌሳም መጠቀም የምንችለው ነው የጎንደርን የምዕራብ ትግራይን ደግሞ በፖርት ሱዳን በኩል ወይም በምጽዋ ከኤርትራ ጋር ሰላም ብንሆን በምጽዋ በኩል እንደዚህ ማድረግ መቻል በማንኛውም ሁኔታ የሚጠበቅ ነው የራሳችን ወደብ ቢኖረን እንኳን ወጪ አነስተኛ ከሆነ ለማስገባት ለማስወጣት እነኚህን መጠቀም እንችላለን ያው እንግዲህ ኢኮኖሚ በኢኮኖሚ መልክ አየው ኢኮኖሚ ዲማንድ አለ ወይ በዛም እናስወጣው አለ ወይ አንድ ነው ሁለተኛ መንገድና ባቡር መሰራት አለበት ያው አሁን የላሙ ወደብ ባቡር ይሰራል ተብሎ ነበር በተለያየ ምክንያቶች እስካሁን ብዙ መሄድ አይመስለኝም መንገዱ ሰፊ መንገድ ደግሞ ከኬንያ ጋር የሚያገናኘን ከተፈጠረ አሁን ያለን እንግዲህ የጅቡቲ አንደኛ መንገዱም ባቡሩም በዛ በኩል ነው ያለን ካሰብ ቀጥሎ የሚቀርበን ደግሞ ማለት ኢንዱስትሪያችንም የተካባቢ እንዳለ ተውቃል አዲስ አበባና ዙሪያው ላይ የተከማቸ ነገር ነው ለግብአትም ለውጪም እዛ አካባቢ ነው እና ራሱ የሀገር ውስጥ ኢኮኖሚያችንም የተወሰነ አካባቢ ነው ያለው ለዛ የሚቀርበው መስመር ደግሞ ያ ነው ያ ደግሞ የፖለቲካ ማዕከላችንም ነው ማለት የተያዘ ነገር አለ ስለዚህ የተለያየ ወደብ መጠቀሙ ሁልጊዜም የሚጠበቅ ነገር ነው ያው እንደተባለው ከኢኮኖሚ ፍላጎት ጋር እየሄደ ነው ያለውና ከመንገድና መስመር የማገናኛ መስመሮች ጋር ለዚህ ዘግይቷል የሚያስብል ብዙ ነገር የለውም አሁን ግን ወቅቱ ነው የበለጠ መፈላለግ አለብን ምናልባት ወደሱ ለመጣ ነበርና ምናልባት ጠቅላይ ሚኒስትሩ ይሄንን ጉዳይ ከህዝብ ተወካዮች ምክር ቤት አባላቶች ጋር እንደዚሁ በተወያዩበት ጊዜ በአብዛኛው ህዝብ ዘንድ አጀንዳ የሆነ መጥቷልና ጠቅላይ ሚኒስትሩ ይሄንን ሐሳብ አሁን ላይ ወደ ህዝብ ያመጡበት ቤዚክ ሪዝን ምንድነው ተብሎ ነው የሚታሰበውና ምናልባት ህብረተሰብ ውስጥም የተለያዩ ሐሳቦች ሲዟወሩ ተመልክተ ሊሆን ይችላልና እስቲ ከዚህ አንፃር መቼ ነው አጀንዳ መሆን የሚገባው ይሄ የአሰብ ጉዳይ ወይም ደግሞ ኢትዮጵያ የባህር በር የባለቤትነት የመሆን የማግኘት መብቷ ተፈጥሯዊም ነው ታሪካዊም ነው ከዚህ አንፃር እንዴት ታየዋል በጣም ጥሩ እንግዲህ ከእንትን ጋር እንዴት ከታሪካዊ ዳራው ጋር አሁን የጠቅላይ ሚኒስትሩ አሁን ማንሳት እንደዚህ እንደ አዲስ የታየበት አንዱ ምክንያት ጠቅላይ ሚኒስትሩ ከየወጡበት የኢህአደግ ፍሎሶፊ ወደብ በኢኮኖሚ የሚገዛ ነገር ነው ኢሹ አይደለም ያገር ለዋላዊነት ኢሹ አይደለም የሚል በጣም ዲስካሬጅ የሚያደርግ ስለ ወደብ ስታነሳ የሆነ ግዛት አስፋፊነት ወይ ያለፈ ስርዓት አፍቃሪነት ምናምን የሚጠቀሙት ቃል ስለነበረ ከመንግስት እንዲህ መምጣቱ ራሱን የቻለ አዲስ ነገር ነው በተቀረ ግን ኢትዮጵያውያን በታሪክም ኢትዮጵያ የአገረ መንግስትነት ታሪኳ ከዘመናዊ መንግስት ከአድዋ ጦርነት በኋላ ትልቁ እዳችን ባህር በር ነው ምንም አይነት ታሪክ በቃ የአድዋ ጦርነት አልቆ ኢትዮጵያ የውጭ ድንበር ከተካለለ በኋላ ቅኝ ገዢዎቹ
تقلالا إثيوبيان كبو أوروبيانو كازو بحالا يان دان دي إثيوبيا مانجسي ما جمع رسرا بحر برنديس نو ماغينيو بغو بوميهون لمنية ميهون غزي چه ميهون يميلو نا بطلي قدام أهل سلاسي الگاوراش كو هنو غزي جمعو يالون تاريك بتاي ملسو كتاليا غار هنو سلمنو اندنا برتالة كذات عليه بقول سالم تورنا ستشنف إرتراس تكلاكل وهناو فويت هستو بحر بره قدامنا بره تملسا ستو تاجن يا ديولوجي قدامه نو تاجي هون إرتران بون دمنة نبرنجي منايو بمريت النت هذا لما ميلوا نجرم يماشي ما كيان زاري ميلوا له هزبون تلا مريت نتو دارله هنا تولا من نجر بزي مترلا أجر يمينونه كنا مريتونه زملو مريت يلا له هزب يا أجرائي بالام ماي مسل نكرنا ما شما كأنا برا هنن نو تكلم نسرو يتوه ونتيا تكلم نسرو نجكر أي بحر نو حالوت نقرأ تلا إذا زملو أتقال لا لهم أي بحر لاي أهون وده بأسفل لجنا السلو بعد ما كل أي بحر يعلم هايلوش مشامية هنا زهنيا سلام عينن بنلم جيبوتي أبرن وجه غبي منارة جبت جيبوتي يسوس يا رث هيلا نعروش تور كامب أدركوال فورت سودانن روسيا بيز لثارة جونو يرثرانو ده وجه إن إيران سعودية أرابيا يونايتد أرب إمارات يتكمالو وآهن إنجدي إنيا زيغا كغبس غار بهداسيو قدب مكنيات يتدرهدرنانو غبس سوماليا كابي وركام بوش ماسل تنيا چي يارغشنو كزي هانسار إثيوبيا آهن تقلائي منسرو بلسغنا بلسغنا غوزو اچنو تلقا غر نوحنا لنسيلو إيه مياكدوس نگر يهزغا لياهزن دمي چلم غبتو اچوا سلزي إيهن نگر هزبو تقلالا مانساتا اللبت إيه منا كدو نگر ولي أقلالز اچو تنش تنكر ريالنو وبنجليزي نيو ليتوبيا ديمايسن مسربايبال موساينو ملي ليتوبيا متفاتم ليتوبيا مبلصقم ويلونا مازلقم يقاي بحر اكسس وساينو بميل ملكنو ويغلطوتنا يغلطوبت وقت كهز بانصار اند ايتوبيا يقايهم من ميغرم نغرا ايدلم كيهادق باك جراوند كن يميغرم نو تلك كمنغست هي موطاتو انا بنيتا تككلنيا نو تغبي نو مغناتون بلصقال لوكالك مانم سو وزي هاجر يمنغ سلطان بيز اكونومي لمات اندستريالايزيشن اندستري لمات كاكده غبي وچي نو لغبي لوچيو بحر لاي اوپن سي لاي مرتين يميطبق طور لكه نو ان امريكا يعني نو ميلكوت سلازي هيام منادق كونه واسنا ياسفلغنال كميل يتنسى نو تغبي نو منالبات ميچمروت نغير الله دكتور سلام الله ماله تندو ترى أرجو قلت أتعلم بيوم وقت هاي ما أدلهم يميل وقت هاي نبيهنو مسوني من ألبات عندنا غير وقت هاي لما منشلو في اللعبة توسينات عن هوليم يعني غير جيزيو سيدرسنو نا إثيوبيا هون يسرتش ياسرتش على شو بزوت غير هذا توش تندارون ناقلن تحديجو تندارون ناقلن يعني داعر إثيوبيا هون يعلمتش على شو لما تكبر ياسرتش على شو لما جسناي بتأمل وقعا تصفى مسات نرى كنا بودي بزوم رتوتشين وده وش أجر إكسبورت من هذا الربع تدلي جمتان لازم كذيانزار يسوين كتر بعد أنا يجامرة يدنا يلونا كذيانزار سلعي ثقبينا هو بثايمين ثايمين جنوم منه بكتايمين إيه نقدر وده ثقبار ماشيونال إنديشيونال ملو إمPORTANT إياه كمسلية من الوقت تكلم نستروم كذب توكاش مكربيت عوالات كار بعد الرغد كوي ثالا يانا سوت إياه كيمن دنو قدو يهزب أجندة مهنا اللبت من نجاجر اللبت تبرت سبو يني ليلو يجبال يميل حسا بعض نصيانة سونا برا يك أي بحرن قدو تابو أدرجو يتك أمت أويم دعمو عند بو ثالاي اندور تسررجو تسكلو يتك أمت أنا جر أدرجو يمن ملكت زنبالي ببزوج زندنا برا نا من الوقت يا خداسيو قدو دردر لاي بزوجانو بتلاي يجات أمين دميت أيق واچو يانا سونا برا نا إتبي أنش أمرن قان بك أي بحر قدو لاي ببالة بيتنتن بايخون وان يمتك امبتن دالن هولا اسكمر ساتي يتدرسبت حقات امينه برنا علما قفو حق مندنو ميلو كزي انصار بايتوبيا درجهس يا قي باهر غداي يا تفطرواي بالبيتنت يمتك امبتن سايسطم ويستي اتو ديامو كزي انصار بادام درو سمونن يالو كركر
ሁለት ነገሮችን ለይቶ ማየት ይፈልጋል። ባለማቀፍ ደረጃ አሁን የተነሳ የባለቤትነት ጥያቄ ነው ወይስ የመጠቀም ጥያቄ የሚለው ነው። ባለማቀፍ ደረጃ የመጠቀም መብት ያው the right of access to sea የባህር በር የሌላቸው ሀገሮች በሌሎች በጎረቤታቸው ባህር በር ባላቸው ሀገሮች በኩል ወደ ባህር የመግባት መብት አላቸው። ኮንቬንሽን አለ። ይሄ ኮንቬንሽን ግን ምንድን ያለው? ባህር በር የሌላቸው ሀገሮች ያንን መብት ባህር የሁሉም ሀብት ነው። ኦፕን ባህር የግዛት አካል ያለው ነው። እዛ ለመድረስ ግን የሌላ ሀገር ግዛት ነው የምታልፈው። ያንን የማለፍ መብት አላቸው ይላል። ይሄ የተደራሽነት ወይም ባህር በር የመጠቀም ምንለው ነው። ይሄ መጠቀም ነው። የመጠቀም መብቱ ግን ምንድን ነው የሚለው ያው እዚህ አሁን ያለው እንትን ላይ የመጠቀም መብት ይሰጥና የኮንቬንሽኑ አንቀጽ 125 ምንድን ነው የሚለው የመጀመሪያው መብት አላቸው ሀይ ውቅያኖስ ባህር የመላው ሰው ልጅ መብት ስለሆነ ሀብት ስለሆነ እዛ መድረስ መብት አላቸው በሌላ ሀገር በኩል ይልና፣ ነገር ግን ያንን መብት ለመጠቀም ምን ይላል ከዛ ሀገር ጋር ይሄ ትራንዚት ሀገር ወይም ከመተላለፊያው ሀገር ጋር መዋዋል አለበት። ሞዳሊቲስ እንድ ያው ተርምስ ኦፍ ሞዳሊቲስ ያንን መብት ለመጠቀም ስትል ሀገሩን አቋርጠህ ከምታልፈው ሀገር ጋር በግል ባይላተራል ማለት ሀገር ለሀገር ወይም በቡድን መዋዋል አለበት ይላል። ያ እዛው ንዑስ አንቀጽ 3 ላይ ምን ይላል? ያ መተላለፊያ የሚሰጥ ሀገር ያንን ውል ሲዋዋል የባህር በር አልባውን ሀገር መብት ሲያከብር የራሱን ሉዓላዊነት እንዳይነካ ማድረግ መብት አለው ይላል። እንግዲህ እዚህ ጋር ምንድነው ካች 22 የሚላት መያዣ አላት። ይሄ የመጠቀም መብት ነው። አሁን እኛ እንግዲህ በዚህ መሰረት ቅድም ያልናቸው ሀገሮች በእነሱ በኩል ኬንያም፣ ሶማሊያም፣ ኤርትራም፣ ጅቡቲም፣ ሱዳንም ጋር the right of access መዋዋል እንችላለን ማለት ነው። መዋዋል ስለዚህ ህጉ አይከለክልም። ህጉ አማቀፍ ህጉ አይከለክ ይፈቅዳል። ነገር ግን ህጉ ሲፈቅድ ከእያንዳንዱ ሀገር ጋር ከሚመለከተው ሀገር ጋር ባይላተራል አግሪመንት ይፈልጋል የሚል ነው። ይሄ ነው አሁን ግን ጠቅላይ ሚኒስትሩ እያነሱ ያሉት ያን አይደለም። ባለቤትነት ያስፈልገናል። ባለቤትነት ራሳችን ባለቤት የሆነበት ወደብ የመጠቀም ሳይሆን የባለቤትነት ነው። ባለቤትነቱ በኢትዮጵያ ባለሙያዎችም በኢትዮጵያ የዓለም አቀፍ ህግ ባለሙያዎች ዲፕሎማቶች ዘንድ ያው በጣም ቅድም የጠቀስካቸው እነ ዶክተር ያቆብ በሚያቀርቡት መሰረት ኢትዮጵያ በተለይ ለአሰብ የባለቤትነት መብት አላት። ጠቅላይ ሚኒስትሩም ቀይ ባህር ነው ያሉ ያሉት ኢትዮጵያ ለአሰብ ከእሳቸው እንግዲህ ኤርትራ ከመያዟን በፊት ጀምሮ አሰብን ከሆነ ኩባንያ ነው የገዛችው። የሆነ ኩባንያ ፕራይቬት ኩባንያ ነው ገዝቶ ለኤርትራ መንግስት የሸጠው። ኤርትራ ካላን ነበርም። ከዛ በኋላ ደግሞ በተለይ ኤርትራ ከኢትዮጵያ ጋር በፌዴሬሽን ከተዋሃደች በኋላ የኢትዮጵያ አካል ተደርጎ ፌዴሬሽኑ ፈርሶ የኢትዮጵያ ጠቅላይ ግዛት ሆና ነበር። ጠቅላይ ግዛት የሆነች ጊዜ ኤርትራ ጠቅላይ ግዛት አሰብን አካተተ። አሰብ ወሎ ውስጥ ገብቶ ወሎ ጠቅላይ ግዛት ነበር። መጨረሻ ላይ እንደውም የኢትዮጵያ ህዝባዊ ዲሞክራሲያዊ ሪፐብሊክ የሚባለው ሲቋቋም በደርግ መጨረሻ ላይ አሰብ ራስ ገዝ ተብሎ አፋርን ማዕከል ያደረገ ለብቻው፣ ኤርትራ ልዩ ራስ ገዝ ለብቻው፣ ትግራይ ራስ ገዝ ነበር፣ ኦጋዴን ራስ ገዝ ነበር። ስለዚህ ያኔ የተገነጠለችው ኤርትራ የኤርትራ ራስ ገዝን ነው እንጂ ይዛ መውጣት የነበረባት ይሄንን ይዛ መውጣት አልነበረባትም። የሷ ግዛት አልነበረም፣ ኤርትራ ግዛት አልነበረም። የቅኝ ገዢ ናት ኢትዮጵያ እስከተባለች ድረስ በቃ ቅኝ ስትገዛ የነበራትን ድንበር ነው ይዛ መሄድ ያለባት እንጂ። ስለዚህ በ1964 ላይ በግብጽ ተካሂዶ የነበረው ስምምነት የቅኝ ግዛት አካል ከነበረ ባለበት ጸንቶ ይቆያል እንጂ ወደዚህ ተሻግሮ ሌላ ግዛት ነው የወሰደችው። የኢትዮጵያን ግዛት የወሰደችው ይሄን ደግሞ እውቅና በመስጠት ገና ራሱ ሳይመረጥ ኢህአዴግ በማያገባው ነገር የህዝብ ውክልና ሳይኖረው ለኤርትራ እውቅና ሰጥቷል። እሱን እንደ ባለቤትነት እናነሳለን የሚል ነው። እንግዲህ ይሄ ያከራክራል። ምንም ማድረግ አይቻልም። ጠቅላይ ሚኒስትሩ በቀደም ያሉት ደግሞ ሶስተኛው ነገር ምንድን ነው? ሰጥቶ መቀበል። እዛ ጋር እንመጣለን። ምናልባት ዶክተር የሚያነሱት ሀሳብ ጋር ተጨማሪ ያው አሁን የተነሳው ሀሳብ ከአክሰስ አንጻር ኦፍ ኮርስ ሞር ኮንሴፕት የፖለቲካል
ወይም ጂኦግራፊካል ኮንሴፕት ቢሆንም አክሰስ ቱ ሲ ማንኛውም ቀደም እንደተጠቀሰው የማንኛውም ላንድ ሎክድ የሆነ ሀገር ወደ ባህር አክሰስ የማግኘት መብት አለው። አንደኛ የጎረቤትና ሀገር ወይም የትራንዚት ሀገር የሚባለው ያ ባህር ፊልፍት ያለ ሀገር በመሬት የተከለለ ሀገር ከውጪው ዓለም ጋር እንዲገናኝ መፍቀድ አለበት። ያንን ሲፈቅድ ግን እንዴት ነው የሚለው ቀደም እንደተጠቀሰው የግድ ከዛ ሀገር ጋር ከአግሪመንት ማድረግ አለበት ነው። አክሰስ ማለት ግን የመጠቀም ወይም የአገልግሎት ነው። በዛ በኩል ያንን ለመጠቀም ግን ከዛ ከትራንዚት ሀገር ጋር የሆነ አግሪመንት በመፈራረም በመከፈል ሊሆን ይችላል። ያ ክፍያ ደግሞ ያገልግሎት ክፍያ ነው። ታክስን ታሪፍን አያጠቃልልም የሚል ኮንቬንሽን ነው ይሄን ነው የሚለው። ይሄ ደግሞ የባለቤትነትን ወይም የኦውን የማድረግን መብት ይፈቅዳል አይፈቅድም ሌላ ጥያቄ ነው። ይሄንን ቀጥታ የኮንቬንሽኑ አስቀምጥም። የባህርን የመጠቀም ህግ የሚለው አክሰስ ቱ ሲ ለማንኛውም ላንድ ሎክድ ካንትሪ ማግኘት አለበት። የዛን ሀገር ለዋላዊነት በተጠበቀ መልኩ የዛን ሀገር የመኖር የህልውናን በማይነካ መልኩ በተለይ ንግድን የሰው ሞቢሊቲን የፈቀደና የንግድን ስርዓት ለማሳለጥ ማድረግ መነገድ እንዲችሉ መከልከል አይችልም የሚለው የተለየ ፖለቲካል ጥላቻ ወይም ከሌለ ጦርነት ከሌለ መጠቀም መብትና የነዛን ማስጠቀም ግዴታ መሆኑን ይጠቅሳል። በዛ መሰረት አይ ቲንክ እኛ አሁን ከጅቡቲ ጋር ከኬንያ ጋር ይሄንን አክሰስ ያደረግን ነው። ግን ኢትዮጵያ ላይ ብቻ ይበቃታል ወይ? ዋናው ጥያቄ መመለስ ያለበት አክሰስ ሰርቪስ ብቻ ማግኘት ነው። ከታሪክ አንጻር ከኢኮኖሚ አንጻር አሁን ካለን ሁኔታ እና በቀጣይ የመጣ ያለው ሁኔታ አንጻር ስናይ ኢትዮጵያ በሰርቪስ አገልግሎት በመንጀት እየከፈለች መቀጠል ትችላለች ወይ የሚለው ይሄ ትልቅ ጥያቄና መመለስ ያለበት ይመስለኛል። ምናልባት ዓለም አቀፍ ተሞክሮች ምንድነው የሚነግሩን? በተለይ ከሁለተኛው ዓለም ጦርነት ማብቂያ በኋላ የቬርሳይ ስምምነት አውሮፓ አድርገው ነበርና የዛኔ ያን የቬርሳይ ስምምነት ሲያደርጉ ፖላንድ ወደብ አልባ ሀገር ሆና ላንድ ሎክድ የሆነችበት አጋጣሚ ተፈጥሮ ነበርና በዛ አጋጣሚ ጀርመን ከራሷ መሬት ቆርሳ እንድትሰጥ የተደረገበትና ዓለም አቀፍ የመውጫ መግቢያ በር እንድታገኝ የተደረገበት ልምድ ይጠቀሳል። ከዛም ባለፈ ኮንጎ እዚ አፍሪካውስ ኮንጎ ክኒሻሳና ኮንጎ ብራዛቪልን ማንሳት የሚቻል ይመስለኛል። ኮንጎ ክኒሻሳ በቤልጅየም ቅኝ ግዛት ስር ነበረች። ኮንጎ ብራዛቪል ደግሞ በዚህ በፈረንሳይ ቅኝ ግዛት ስር ነበረችና በሁለቱ ድርድር ሂደት ውስጥ ኮንጎ ብራዛቪል ስላልነበራት ከመሬት ተቆርሶ የተሰጣትና በዛ ዩኒቨርሳል የመውጫ መግቢያ በር እንድታገኝ የተደረገበት ስምምነት ነበር። ይሄ የመውጫ የመግቢያ በር ስምምነት የመጠቀም ብቻም ሳይሆን እስከ ባለቤትነት የሚያደርስ ነውና ምናልባት ኢትዮጵያ በዚህ የኋላ ታሪክና ተፈጥሮ ጉዳዮችን ስናነሳ የባለቤትነት መብትን የማስመለስ እንቅስቃሴ ብታደርግ ምንድነው ክፋቱ? ዓለም አቀፍ ሕግ ሲከለክላታል ወይ? አቶ ደያም ዓለም አቀፍ ሕግ የሚከለክለው ነገር የለም። በነገራችን ላይ ዓለም አቀፍ ሕግ የድርድር ውጤት ነው። አታድርግ የሚል ነገር እንጂ ህግ የምታወጣው አድርግ የሚል የሚከለክለው ነገር የለም። አንዳንድ አሁን ከምሰጣቸው ምሳሌዎች ጋር እዚህ ዳንስክ ነው ዳንሲክ ይሉታል ጀርመኖቹ፣ ደግ ዳንስክ ይላሉ ፖሊሾች። የዚህ የፖላንድ አብዮት ራሱ የፈነዳበት ሺፒያርድ ያለበት ቦታ እሱ ነው። በጣም ታሪካዊ ቦታ ነው። ከጀርመን ተወስዶ ወደ ውሃ ፖላንድ እንድትወጣ በላይ በኩል በረዶ ስለሆነ ተመሳሳይ አሁን ሰሞኑን የዩክሬን እና ራሽያ ጦርነት ላይ ታችሁ ከሆነ በጣም አስገራሚ ነገር አለ። ለብዙ ሰው ምንድነው ሶቪየት ህብረት አንድ ላይ ነበረ ጊዜ ጥቁር ባህር ላይ ክራይሚያ የምትባለው ወደብ ከራሽያ ተወስዳ ለማን ተሰጠች? ለዩክሬን። ክሩስቼቭ ነው የሰጠው አንድ ሀገር ነን በሚል አሁን እንደኛ ክልሎች የነበሩ ጊዜ ማለት ነው። በኋላ ግን ነጻነት ሲወጡ የሶቪየት ባህር ኃይል እዛ ነው ያለው። ይሄ ፍሬሽ ወተር በረዶ የሌለው መውጫቸው በጥቁር ባህር አድርገው ወደ ሜዲትራኒያን የሚወጡት እሱን ቦታ አሁን ነጻ ከወጡ ራሽያ ለብቻዋ፣ ዩክሬን ከወጣች በኋላ ራሽያ የሶቪየት ህብረትን ኑክሌር ኃይል በሙሉ ከኑክሌርም ከዩክሬንም እንዲሶስ ተደርጎ
የዩክሬን ግዛት ግን ያን በያዘችው ልክ ቅድም ኤርትራ በያዘችው ወጣችኛል እንደምንለው አይነት ወጣ ቆየች። በኋላ ነገር አሁን ምዕራባን በዩክሬን በኩል ራሽያን ነገር ሲፈልጉ ራሽያ ምን አደረገች? ወዲያው ክራይሚያ ሄደችና ሪፈረንደም ብላ እኛ ነጻውተናል ከዩክሬን ብሎ ከዛ ከራሽያ ጋር ተቀላቅለናል የሚል ሪፈረንደም አስደርጋ አሁን ይዛዛን ያለች። ምክንያቱም ለራሽያ ወደ ሜዲትራኒያን መውጫው መንገድ ያባህር ግዙፍ ናት ራሽያ። ወደ ላይ ግን በረዶ ክረምት ላይ በረዶ የሚሆን ነው ያለ በለዛ በፓስፊክ በኩል በዛ በጃፓን መስመር ነው የምትወጣው። ራሽያ 7 ታይም ዞን ያላት ሀገር ናት ክፍለ ዓለም ማለት ነው። በዚህ በኩል ግን ቅርቦ ይሄ ነው። ስለዚህ ይሄንን ቦታ ቀድማ በሪፈረንደም እናርጋ ድሮም ከራሽያ ነው ተቆርጦ የተወሰደው ራሽያ ተናጋሪዎች ናቸው ብላ ይሄ ነው የመጣው ህልውና ላይ መጣ ማለት ነው። ብዙ እንትን ያላት አሁን ከኢትዮጵያ አንጻር ስናይ እኔ እንዴት ነው ማለት ያለብን? ዝም ብለን ከህግ አኳያ ብቻ እንከራከር ከተባለ ቅድም እነ ዶክተር ያዕቆብ ካሉት አንጻር መከራከር ይቻላል። ሂስቶሪካል እንትን ያደጉ ክልልን አልነበረው ምቁና ለመስጠት የሚለውንም ታቀርባለህ። ያው ኢንተርናሽናል ሎው ጋር ሄደ አሰብ የኤርትራ አካል አልነበረም የሚላል። እንደውም ዶክተር ያዕቆብ ሌላ የሚሉት ነገር አላቸው። እኛ በብሔረሰብ መብት የምናምን ሀገር ስለሆን አሰብ ምጽዋም እንደውም የአፋሮች ነው። ስለዚህ አፋሮችን አፋር ትሪያንግል አዎ ኤርትራ ላይ ቀስቀሴ አይነት ነገር ማለት ይሄ ቢተገበር እንኳን ጎረቤትን ሰላም አጣጥተን ሰላም አንኖር። ስለዚህ ለኛ ኦነርሺፕ ያስፈልገናል። ያንን ለማየት ግን ኤርትራያን ወንድሞቻችንን እህቶቻችንን ማሳመን እንችላለን የሚል ነገር ነው ያለኝ። ዋናው ኤርትራያኑ አሁን ቅድም እዚህ ከተገናኘን በኋላም ሌላ ጽሑፍ ያወጣው ነበር አምና ጽፈዋል ህወሓት እንትን ያነሳ ነው የባህር ጉዳይ ጉዳይ የሚል ፍርሃት ስለነበራቸው ይሄን ሁለቱን ኢሹዎች ለተጠቃሚነት መብት ነው እንጂ ማንሳት የሚችሉት የባለቤትነት ማንሳት ማለት የኤርትራን ሉዓላዊነት አለ መቀበል ነው የሚል ክርክር ያላቸው ኤርትራውያን አሉ። አሁን እንደዛ ከመታይ እኛ ኢትዮጵያ የግዛቷ አካል የሆነ ውሃ እየሰጠች አይደለም ወይ? ምንድነው አሁን የኔ ግዛ ያም ውሃ ነው ቀይ ባህርም ውሃ ነው። ስለዚህ የውሃ ተደራሽነት የኔ መብት ነው የሚባል ከሆነ ሎጂካሊ የወደብ ተደራሽነትም እንደ መብት የተፈጥሮ መብት ነው በሚል ሆኖ በሰላማዊ ውይይት በሰላማዊ ድርድር ማየት እንችላለን። ግን ባለቤትነቱን በወንድማማችነት መንፈስ መተማመን የኤርትራን ነጻነት ለማሳጣት ፍላጎት ኖሮን ሳይሆን እኛ የሚፈልጉትን ደግሞ በዘለዘለ ማካካሻ ሰጥተን በሚል ክሌም ብናደርግ የሚከለክለን ዓለም አቀፍ ሕግ የለም። ዶክተርም ጨምሩታል ያው በደንብ ተሄዶበታል። መጠየቅ ብዙም ወንጀልም አይደለም ስህተትም አይደለም። አሁን ካለው ዲማንድ አንጻር አሁን ካለው ፍላጎት አንጻር የኢኮኖሚ ፍላጎት ግድ ነው ብንተውም አይቀርም ጊዜው ነው ጥያቄው ይሄ ነገር ለከነጉዳ አድሬስ ያደርጋል። ግን ቀደም የተከስካቸው ኢምፖርታንት ነገሮች ይመስለኛል በተለይ ፖላንድ እና የኮንጎ ፕራክቲካሊ በአለም ላይ የተለመደ ነገር ነው። ለዚህ በምን መንገድ ነው ያንን አድሬስ የምናደርገው ነው ኢምፖርታንት ነው ይመስለኝ። አንደኛ የኢኮኖሚ ጥቅም የኢትዮጵያ ማደግ ለኤርትራ ማደግ ኢምፖርታንት ነው ሞቶም ኤርትራ ጅቡቲ ሊሆን ይችላል ሌላ ጎረቤት ሀገራት አሰብ ላይ ፎከስ ማድረግ አይደለም ሌላ ወደብ በዚህ መልኩ ከተገኘ ኢምፖርታንት ስለሆነ እኔ ማሰበው አሰብ ብቻ ሳይሆን ከኢትዮጵያ ጋር አብረ ያድጋለው። ምክንያቱም ኢትዮጵያ በጎረቤት ካሉ ሀገራት ከሁሉም የፖፑሌሽን በአፍሪካ ሁለተኛ ናት በዚህ ብለ ለዚህ ይሄ ማለት ገበያ ነው የገበያ አቅም ነው። ለዚህ እዚህ ያለው ሀገር ከተስማማ ምርቱን እኛ ጋር እንድቶ ይሸጣል ማለት ነው ከፍተኛ ገበያ ያገኛል። ከዚህ አንጻር ይሄን ነገር በደንብ መስራት ከተቻለ እንዴት ነው የምናገኘው? በሪሶርስ ልውውጥ ሊሆን ይችላል በላንድ በመሬት ልውውጥ ሊሆን ይችላል። ጠቅላይ ሚኒስትሩ እንደገለጹት ምናልባት በአባይ ግድብ ሼር በመስጠት ወይተገር እኛ ባሉን ትልልቅ ካምፓኒዎች ሼር ማካፈል ሊሆን ይችላል። ግን ዋቴቨር ዘ ኒስ ያን ነገር ማግኘት አለብን ነው ለዚህ ለነሱ የሚጠቅም ነገር ማሳየት ነው። አሁን አንዳንድ የምንሰማው ሚዲያ ላይ የምንሰማው ነገር ከፖለቲካል ቀናት ምቀኝነት ኢትዮጵያ ወጥ ሊደርስ ይችላል ከሚል አንጻር ነው እንጂ
እነዛ ማገራት ሳክነው ቢያስቡና ይሄን ነገር አናላይዝ ክሪቲካል ቢያረጉት እነሱም ተጠቃሚ ነው የሚሆኑት። ምክንያቱም ብዙ ጊዜ አንዳንድ ጥናቶች ቀደም ነው የተቀሰከው ምን ይላል መሰለ ብዙ የአፍሪካ ሀገራት እርስ በርስ ንግድ ማካሄድ ድክመት አለባቸው። አብዛኞቹ ንግድ የሚያስቡት ወደ ትልልቅ አውሮፓ እያ ሩቅ ሀገራት ነው። ለዚህ ለምሳሌ እርስ በርስ ንግድ ለማሳለጥ መሰረተ ልማቱን ብናመቻች መንገዶችን ባቡን ለምሳሌ እርስ በርስ ንግድ ብናካሄድ ከፍተኛ ለውጥ ይመጣል። መለውጥ ምን ይችላልበት ሁኔታዎች ይኖራሉና እዛ ላይ መስራት ነው። ለዚህ ይሄን ከሰራንና እንደዚህ ሀገራት ጋር ድርድር ብናደርግ ልክ እንደ ኮንጎ ክሻሳ ወይም እንደ ፖላንድ ማድረግ ይቻላል። ልምዱም አለ ተሞክሮም አለ እድልም አለ። ለአሁን ያው ፖለቲካል ሙቀት በቀናት በመናምን ወለል ይመለሳል። ግን ይሄ ነገር በሂደት ሄዶ እነሱም ሲረዱት ወደዚህ ይመጡና ይሄ ነገር ሁሉ ይሆናል የሚል ተስፋ አለኝ እኔ። ምናልባት እንደው ምናስታወሱኝ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የህዳሴን ግድብ የመሰረት ድንጋይ ሲያኖሩ ለምን አሁን የሚል ጥያቄ ቀስቅሶ ነበር። በተለይ ደግሞ የመካከለኛው ምስራቅ አብዮት የተቀሰቀሰበት እንደዚሁ ደግሞ ግብጽም ራሱ አብዮት ላይ የነበረችበት ወቅት ነበርና ለምን አሁን የሚሉ ጥያቄዎች በተደጋጋሚ የተለያየ ነገር ብሔራዊ ፕሮጀክቶች ወይም ደግሞ አንድ አጀንዳ በሚነሳ ጊዜ ሐሳብ ለማስቀየር የተለያየ ነገር ይባልና ህዝባዊ መሰረት የሌላቸው አስመስሎ ለማሳየት የሚደረጉ ጥረቶች አሉና ይሄንን ከዚህ አንጻር እንዴት ታዩታላችሁ? ደይ ሚገርም ነገር ነው። በነገራችን ላይ ይሄ አሁን መንግስት የሚባል ነገር እንደውሰድ ባንድ ጊዜ ስንት ስራ ነው የሚሰራው የሚለውን ዝም ብለን ብናይ ስንት ሚኒስተር መስሪያ ቤቶች አሉ። አሁን በጣም ችግር አለ። ችግር የሌለበት ጊዜ ነው ይሄ መነሳት የለበት ወይም መንግስት ላይ ተቃውሞ እንዳመጣ አጀንዳ ማስቀየሪያ ነው የሚል ነገር አለ። ይሄን ነገር እኛ ሀገር ብቻ አይደለም ያለው ነገራችን ላይ ማለት ነው። አሜሪካም አሁን ለምሳሌ ዲሞክራቶቹ አይደል ስልጣን ላይ ያሉት በቃ የውስጥ ኢኮኖሚው ችግር ላይ ሲኖር የዩክሬንን ጉዳይ እንትን ያረገ አጀንዳ ያስቀይራል ይባላል። እዛ ከኛ ሀገር አንጻር ግን ቅድም ያነሳው የግድብ ጉዳይ በጣም ቆንጆ ነው። የኛ ሀገር በነትውልት እናንተ አታውቁ በነትውልት አብዮት ወጥቶ ማቀቀል ዝም ብሎ የሚቀጥለው አመት ብለ የምትቀጥለው ነገር አይደለም። በቃ አብዮት 66 እኔ ይርጋ ጨፌ ነኝ ሰባት ያክል በጣም ትንሽ ልጅ ነኝ። ከዛ ጊዜ ጀምሮ ያው ልጆች ወልጄ ልጅ አይቻሉ አብዮት ላይ ነው። ስለዚህ የሚቀጥለው አመት ብለ የምታስበው ነገር እየሰራ አብዮትንም እያስቀጥቅ ነው መሄድ ያለበት። የመንግስት ባለስልጣናት ሲያወሩ ደግሞ ዝም ብሎ ሁሉን ነገር ሲኒክ መሆን አያስፈልግም። ፖለቲካል ቴሪ ላይ አሁን እኛ ስንማር ምን የሚባላል ስታጠና ፖለቲካ ስታጠና ካንተ የተለየ ሀሳብ ያለው ሰውዬ ቦታ በህሊና ራስን አስቀምጠህ እኔ በሆን ምንል ነበረ ብለህ አስብ። እኔ አሁን የኢትዮጵያ ጠቅላይ ሚኒስትር ቢሆን ኖሮ ይሄን አልልም ወይ ብለን ነው ማሰብ ያለብን። መለስ ያንን እንትን ሲያደርግ አብዮት እንዳይመጣበት አገር ወዳድ ለመምሰል ምናምን አሉ። ነገር ግን ያው አሁን ጠቅላላ ኢትዮጵያን ምናልባት በጣም አንድ የሆኑበት ፕሮጀክት ቢኖር እሱ ነው። ህወሓትን እየሰደብንም ያደግ እንዲህ አርጎ ነበር እያልንም አሁን በአሰብ ጉዳይም እየተቸነው ግን ያንን ትውልድ ተሻጋሪ ነገር ነው። ይህኛውም እንደዚሁ ነው። ዶክተር አሁን እንዳለው እንደውም ወቅቱ ነው ለኢትዮጵያ ኢኮኖሚክ ኢንዱስትሪላይዜሽን እዚህ ኢንዱስትሪ ፓርኮች እዚህ እያቋቋምክ ምን እያልክ በየት በኩል ነው ማውጣው በየት በኩል ነው ማስገባው የሚለውን ነገር ማሰብ ግዴታ ነው። ጠቅላይ ሚኒስትሩ ስለ ብልጽግና ስለ ኢትዮጵያ ብልጽግና እያወራ ስለ ወደብ ካላወራ አብራ ሄደ አረንጓዴ ሌጋሲ ለምሳሌ ልክ አይደለም የሚላል። የዛፍ መትከሉን ሲያቆም ጸጥታ ይቆ የጸጥታ ችግር ይፈታል አይፈታም? ስለ ወደብ ስለወረን አይፈታም? ይሄኛውን መፍታት ግዴታ ነው። ግን አጀንዳ ማስቀየሪያ ነው የሚለው ነገር ከልምድ የተነሳ እንደው ምንለው እንጂ ማናችንም እዛ ቦታ ብንሆን የሚገጥመን ማንም ፓርቲ ስልጣን ላይ ቢወጣ የኢትዮጵያ ኢኮኖሚ ምናም አቅዳለሁ ሲል የሚገጥመው የኢትዮጵያ ደህንነት አገራዊ ደህንነት አስከብራለሁ ሲል የሚገጥመው ነገር ነው። ስለዚህ ይሄኛውን የጋራ ነው ብለን ብንወስደው የትም እናመልጠው አይደለም። ኢትዮጵያ ነኝ ካልክ ኢትዮጵያን እመራለሁ ካልክ አሁን ድሮ ምኒልክ የተዋዋሉትን እየጠቀስን ያለ ነው። ምኒልክን ባትወድ ምን ብትል ኢትዮጵያ በቃ ያ ኢትዮጵያ ነው እሳቸው ተዋዋሉት ድንበር ላይ ነው። አሁን ይሄ ወደ ጉዳይም እያስነሳብን ያለው ያ ነው።
ስለዚህ እሳቸው ለግዚያዊ ስልጣናቸው ስለሆነ ይሄን ያረጉት ብለ በታስብ ለግዚያዊ ስልጣናቸው ነው ስሉ ኢትዮጵያን የፈጠሩት ወደሚል አይነት አብሰርድ ድምዳሜ የሚያስተናልና እኔ ጥያቄው የሁላችንም ነው የሚሆን አንዳንድ ነገሮችን ይሄን ብቻ ሳይሆን ወደፊትም ማገራዊ የሚሆኑ ጉዳዮችን የጋራ ነው ብሎ መቀበሉ ነው የሚሻል። በወቅታዊ ጉዳይ ይችላል አጀንዳ ለማስቀየር ነው ወይም አጀንዳው ሽ ብሎ አይቀየርም። አሁን እዛ ችግር ካለ ይኖራል ወደ ባለ ስላል አይጠፋም። ስለዚህ ፖዚቲቭሊ ይሄንን ወስደን የጋራ አቋም አገራዊ መግባባት ጉዳይ ብናደርገው እና በዛ መልኩ ብናየው ነው ጥሩ የሚሆነው። መልካም ዶክተር እሺ እንደው ትንሽ ለመጀመር ዋይ ነው ለምን አሁን ይሄ ሆነ የሚለው በነገራችን ላይ በመንግስት ደረጃ ቦልድሊ በጠቅላይ ሚኒስትር ደረጃ ስለተነሳ ነው ዋይ ነው እንጂ ኤርትራ ከኢትዮጵያ ከተገነጠለች ጀምሮ ይያገበኛል የሚሉ ብዙ ምሁራን ስለዚህ ጉዳይ ሲያነሱ ስለ አሰብ ጉዳይ ሲጨቃጨቁ በተለያዩ ጽሁፎች በሚዲያዎች ብዙ ጊዜ አመበረ ከቀደም መጠቅሳቸው ምንድነ ዶክተር ያቆብ ያሉ ሰዎች ሌሎችም ሰዎች ብዙ ጊዜ ኤርትራ ከተገነጠለች ጀምሮ ሲያንገበገባቸው የአሰብ ጉዳይ ለዚህ ዛሬ መንግስት የህዝብን ጥያቄ ነው በመንግስት ደረጃ ፊልለፊት ወጥቶ ይሄን ነገር አጀንዳ ይብሎ ይዞ የህዝብ ጥያቄ ስለሆነ አስፈጽማለሁ። ኢኮኖሚውም ፖለቲካም ማህበረሰቡ የሚጠይቀውና አድሬስ ማድረግ ያለብን ጉዳይ ነው ብሎ መንግስት ወደፊት ያመጣው ጉዳይ ነው። ይሄም ደግሞ ኢኮኖሚ ይጠይቃል ቀደም ለምን ነገር መከራ ለመጥላይ እንግዲህ ፖለቲካውም ይጠይቃል ማህበራዊ መስተጋብሩም ይጠይቃል ሁኔታ ነው ያለውና ከዚህ አንጻር ታይሙ ተገቢ ነው። ምክንያቱም መንግስት በአሁኑ ሰዓት ያለው መንግስት ራዕይ ያለው መንግስት የራሱን አንድ ነገር ቪዥን እንግዞ አድሬስ አደረጋለሁ ኢትዮጵያን የሆነ ቦታ አደርሳለሁ ብሎ እየሰራ ያለው መንግስት ከዛ አንፃር እንደ መንግስት ወይ መንግስት ነው የሚመረው አካላት ያ ራዕይ ያላቸው ይሳካል አይሳካም ሌላ ጉዳይ ነው። የሆነ ቪዥን ይኖራል ታስቀምጣውላ ጊዜው ሲደርስ ከተቻለውና ካልወደ ይሆናል የሚለው ጠቅላይ ሚኒስትሩም ለፓርላማ ሜምበር ሲያቀርብ እንደዛ አናለው ከዚህ በፊት ያለ ስላሴ እንዲህ ብለው ነበር ለዚህ ብለው ነው አለመጨረሻ ሲዘጉ ሊሳካ ይችላል ግን አይዲያው ሰብሰብ ባደርገው አሁን እኮ በቃ ወደውላችንም ማይን ይገባ ስለዚህ አይ ቲንክ ለኔ ጊዜው ነው ይሄንውስ እናልባት ያጠቃለለ ለመሄድ እንዲያስችለን ከዚህ በኋላ ምንድነው መሆን ያለበት በተለይ ደግሞ ጉዳዩን የህዝብ አጀንዳ ከማድረግ አንፃር ምሁራን በዚህ ዘርፍ ምንድነው ማበረከት ያለባቸው ሁሉም ኮሚ የተለያየ የህብረተሰብ ክፍሎች ይኖራሉ እንደዚሁ ደግሞ ዳያስፖራው እንደዚሁ ደግሞ ዓለም አቀፍ የፖለቲካና እንደዚሁ የዲፕሎማሲ ልምድና ውቀቱ ያላቸው የምሁራኖች ይኖራሉ በተለይም ደግሞ በጡረታም ላይ ሊኖሩ ይችላሉና ምንድነው ኮንትሪቢዩት ማድረግ ያለባቸው ጉዳዩን ያንድ መንግስት ወይም ያንድ የመሪ ኃይል ከማድረግ አንፃር ህዝባዊ ከማድረግ አኳያ እንዴት ነው መታየት ያለበት ስለ ሐሳብ ሰጥተታል። እሺ ትንሽ ለማለትና ላይ እንደሚታወቀው ስለ እንደ ዜጋ ኢትዮጵያን የሆነ ሁሉ ኢትዮጵያ ውስጥ የሚኖርም ወጭም ያለ ያገባኛል የሚል ነገ ለትውልድ ለልጆቼ ለጀነሬሽን ይመለከተኛል የሚል ቀደም እንዳልከው ነጋዴ ሊሆን ይችላል ምሁር ሊሆን ይችላል ዲያስፖራ ሊሆን ይችላል ሁሉም አካል ይሄ ጉዳይ ያገባዋል። ምክንያቱም የሀገራችን ጉዳይ ስለሆነ ሁላችንም በጋራ የሚያስማማን ጉዳይ ነው የሀገራችን ጥቅም ነው። ኦፍ ኮርስ አንዳንድ የፖለቲካ አመለካከት ከመንግስት ጋር ብቻ ስላልተስማማ ይሄን ነገር የሚቃወም ሰው ሊኖር ይችላል ያ ተገቢ አይደለም ያ ሌላ ጉዳይ ነው። ይሄ ሀገራችንን ወደፊት የሚያሻግር የሀገርን ኢኮኖሚ በጥናትም በተለያዩ ምርምርም የሚያሳየው ወደብ መኖር በኢኮኖሚ ላይ በሆነ ፐርሰንት እድገትን እንደሚያመጣ ብዙ ጥናቶች ያሳያሉ። የጠቀስነው ኮሊኒየርም ያን የሚያሳየው እሱ ነው። ከዛ እንደ ምሁር ወይም እንደ ተመራማሪ ምርምር ማድረግ ምን ብናደርግ ነው ከነዚህ አካላት ጋር እንደዚህ አይነት ጉዳዮችን ልንፈታ ምንችለው የሚል የተለያዩ ልምዶችን ቀደም እንደጠቀሰው ይቆላል ሊሆን ይችላል ሌሎችም ያሉት በአለም አቀፍ ደረጃ ያሉት ነገሮች በመመራመር ወደፊት ማውጣትና ለሰው ማሳወቅ በተለያዩ ሚንስ ፐብሊሽ በማድረግ እንደዚህ አይነት ሚዲያ ላይ በመውጣት በመናገር አንዱ እሱ ነው። ማህበረሰቡም ይሄንን አውቆ ይሄ ነገር እንዴት ሊሆን ይችላል የሚለውን መመራመር መፈላሰፍ መነጋገር እና ወደፊት ማምጣት ያስፈልጋል። የመንግስት አካላትም በተለያዩ መዋቅር ያሉ የመንግስት አካላትም ለማህበረሰቡ ማሳወቅ አሁን ብዙዎቹ ሰዎች ሲናገሩ እንደምሰማው ይሄ ሐሳብ እንዴ ጦርነት አሁን ድንገባ ነው የሚል ወደ ጦርነት የሚወስድ አይነት አርገው
የሚናገሩ አካላቶች ስላሉ ይሄ ከጦርነት ጋር የተያያዘ ሳይሆን ጦርነትም የሚጠራ ነገር አለመሆኑ ማስገንዘብና ሙከራ ማድረግ ነው። በመግዛት ሊሆን ይችላል፣ በመላዋት ሊሆን ይችላል፣ በተለያዩ ምንሶች ማግኘት እንደሚቻልና ግንዛቤ መፍጠር አገራዊ አንድነትን ፈጥሮ ያንን እንቅስቃሴ ማድረግ ነው። ከዛ በኋላ የሚገኝበትን ሚስ በጋራ አብረን እንሄድበታለን፣ እናስፈጽመዋለን። አባይ ግድብ ነው እኮ አይሰራም ሲባል የነበረው ኦልሞስት አሁን ከዚህ አመት በኋላ ወደ ማጠናቀቅ እየደረስነውና እኔ በኔ በኩል የምለው ሁሉም የራሱ ሚዲያውን ቢሆን የራሱ አስተዋጽኦ አለው። ጥሩ ነው። አንዳንድ ሚዲያዎች አሁን ፖዚቲቭሊ ይህን ነገር ማሳወቅ መስራት አለብንና ሞቢላይዝ ማድረግ አንድ መሆን ነው። ሁሉም ሰው እያወቀ ሲሄድ፣ የግንዛቤ ደረጃችን እያደገ ሲሄድ አቋማችን ጥያቄያችን አንድ ይሆናል። ከዛ በኋላ 100 ምናምን ሚሊዮን እንዳልነው ወይም በቀጣይ አመት ወደ 150 ሚሊዮን የሚደርሰው በደምጽ ብቻ ተናግሮ ሌላውን ማሳመን የሚችልበት ደረጃ እንደርሳለንና ይሄንን ብናደርግ የተሻለ ነገር ይመጣል። በቀጣይ ላይ ተስፋ ማድረግ አይ ቲንክ ይሄ ነገር ባጭር ጊዜ በእኛ ትውልድ ጊዜ ይሳካል የሚል ተስፋ አለ። መልካም። በጣም ጥሩ። እንግዲህ ጥያቄው አጠቃላይ የኢትዮጵያ ውስጣዊ ብቻ ሳይሆን የጎረቤት ግንኙነታችንን የሚመለከት ነው። እኔ የመጀመሪያው ምንድነው መደረግ ያለበት ሚዲያው በዘመቻ መልክ ከማድረግ ይልቅ ቋሚ ፕሮግራሞች መሆን አለባቸው። ፕሮግራሞቹ በተለይ የባህር በሩ ጉዳይ፣ ባለቤትነት ጉዳይ ከውሃ ጉዳይ ጋር ቢያያዝ ቆንጆ ነው የሚል ነገር አለኝ። ኢትዮጵያውያን ትምህርት ቤቶች ራሳቸው በውሃ ላይ ለምንድነው ትምህርት ኮመን ኮርስ ማይሰጥ የሚል ነገር አለኝ። ኢትዮጵያ ማለት የዚህ የምስራቅ አፍሪካ ውሃ ማማ ነው። በውሃን የተሳሰር ነው ከጎረቤቶቻችን ጋር። የኢትዮጵያ ውሃ ከደቡብ ሱዳን፣ ከሱዳን፣ ከግብጽ ጋር ያስተሳስረናል። የኢትዮጵያ ውሃ ከሶማሌ ጋር ያስተሳስረናል፣ ከኬንያ ጋር በዚህ በቱርካና በኩል ያስተሳስረናል። ይህንን ቀይ ባህርን ዲማንድ ስናደርግ በውሃ ምክንያት ጎረቤቶቻችን ሊጣሉንም ሊከሱንም ሊወዳጁንም ይችላሉ። እኛም ይሄንን እነሱ እኛ ግዛት የሚወጣውን ውሃ እንደሚፈልጉ ነው በእነሱ ግዛት በኩል መጠቀም የምንፈልገው። እኛ ሶማሌን እንነቅ ብንል አሁን ዋቢ ሸበሌ ያው ከዚህ ሰፈር ነው የሚወጣው፣ እነ ሎጊታን ሄደህ አይተሃል። እነሱን እዚህ ቆራርጠህ ብትገድብ ይቆማል። የሶማሌ ህልውና የለም፣ ሆነስትሊ ስፒኪንግ የለም። ያው እነ ዋቢ ማለት ነው። ግብጽ ይኸው እንደዚህ እንደ መፍት ተፈጥሯዊ መፍትሄ ነው አያበራይት ብርጭቆ ውሃ እንዳትነኩ እያለችን ነው። ይህንን ኢትዮጵያዊ በዚህ መልክ እንዲገነዘበው ካደረግ ነው ውሃ ላይ በደንብ ነው ጂኦግራፊያችን ይሁን ሶሻል ስተዲስ የምናስጠናው ውስጥ ኢንተግሬትድ መሆን አለበት። ስለ ሀገራቸው በትክክል እያወቁ አይደለም ልጆቻችን። አሁን ባለው ሁኔታ ሶሪ ቱ ሰይት ስለ ቀበሌ፣ ስለ ወረዳ፣ ስለ ልዩ ወረዳ ዞን ይሰጠኝ አይነት ትኩረት በጣም በበዛበት ሰዓት ስለ ወደብ ማውራት የሆነ ሩቅ ሀገር ያስመስል ይሆናል። ይሄ ግን ትውልዱ ኢትዮጵያዊነትን በደንብ አለመገንዘቡ ነው። ነገ የኢትዮጵያን ኃላፊነት ሲወስድ የሚገጥመውን ችግር እያዘጋጀ ነው አይደለም። ይህንን ሚዲያ በቋሚነት ይስራ። አካደሚክ ተቋማትም ይህን መስራት አለባቸው። ቅድም እንዳልከው ደግሞ ኢንተረስት ግሩፖች ያኔ ቅድም ያልጠቀስኳቸው መጠቀስ ያለባቸው ሰው አሉ። በነገራችን ላይ በዚህ በወደብ ጉዳይ ኢህአደግ ሆነው ኢህአደግ ጦር መርተው ከኤርትራ ጦርነት ጊዜ አየር ኃይል አዛዥ የነበሩ ሜጀር ጀነራል፣ አዎ በጣም ትልቅ ሰው ናቸው። እና አሁን የእሳቸው ስም መነሳት እሳቸው በተግባር አገር ሲመሩ ጦር ሲመሩ ካዩ በኋላ በኢህአደግ ጊዜ የነበረው ይሄ አይዲዮሎጂ ህዝብ ነው እንጂ ግዛት የለም ምናምን የምትለዋ ነገር ለካ አገር ስትይዝ እንደማይሰራ ካዩ በኋላ በታሪክ በምንጠቅሰው ነው የተከራከሩት ልክ አልነበርንም ብለው። በዚህ አይነት እነኚህ አይነት ሰዎች አሁን ካሉበት ጀነራሎቹ ሶማሊያ ጦር ሲልኩ አሁን ለእንትን ሲልኩ ልምድ አላቸው፣ ቡሩንዲ ሲልኩ ኢትዮጵያን ካላቸው ልምድ ዲፕሎማቶቹ፣ ሌሎች አካዳሚክ ምርምር አሁን የኔ መምህርም የነበሩት አሁን ድርድር ላይ ያሉ ፕሮፌሰር ያዕቆብ አርሳኖን የመሳሰሉ ሰዎች ኢንተረስት ግሩፕ ማቋቋም። ኢንተረስት ግሩፕ ደግሞ ምንድን ነው ማድረግ ያለበት? ከጎረቤት ጋር በወዳጅነት እንደምናመጣ በጎረቤት ሁሉም ጎረቤቶቻችን እኛ ትንሽ ፈርጣማ ነን ለራሳችን ያው እየተበታተን እንመስላለን እንጂ ሰው ይፈራል። እንትን ስትሆን ግዙፍ ነው። አሁን ኦልሬዲ ጎረቤቶችን በተለይ አንድ የሶማሌ ድሮ ደህንነት የሰራ ሰው ያለ
ቀደም ያነበኩት ነበር እሱ ወዲያው ነው በቃ ሊወሩን ነው ለተወሩን ፈልጋችሁ ነው ምናምን የሚል ነገር ይጻፈው የነሱን አይነት ካውንተር ፕሮፓጋንዳ ማጥፋት ነው ከዚህ ጎን ለጎን ሚዲያ ላይ ሁልጊዜ ማተኮር ያለባቸው የውጪውም አሁን ከነግብጽ እንትን ይመጣል ያው ለተወረ ነው ምን ልታረግ ነው የሚል ይመጣል ያው ብቻችን አይደለም አክት ያረግነው ያለ ነው ውሳይ አንድነት እንትን ስንል የውጪ ኢሜጃችንም ሰላማዊ መሆኑን ማሳየት ነው ከሚዲያው ሌላው ምንድነው ህዝቡ አንድ አይነት ኦፒኒየን እንዳለው ከታየ የምናረገው ድርድርም እንደ መንግስት መታነሳው ጥያቄም ይሄ መንግስት በገለበጠው የሚከተለው አያነሳም ከሚል ይታቀባል ማንንም ሰው ተስፋ ይቆርጣል ያኛውም ቢመጣ እቺን ጥያቄ መጠየቁ አይቀርም ሲል ኢቭን በህዳሴ ግድብ ላይ ያለን ድርድር ላይ ተጽዕኖ ይኖረዋል ይሄ ነገርና ስለዚህ በቋሚነት ሜንስትሪም ነው የሚባለው ሚዲያው ሜንስትሪም ቢያረገው አሁን እቺን ዘመቻ አርገን መተው ነው መጥፎኛ ሀገር ያለው ሚዲያው እንደዚህ ካረገ ወደ አካዳሚክ ኢንስቲትዩሽን ይሄዳል ወደ ባለሙያ ይሄዳል የሚል አሰባል መልካም እንግዲህ በኔ በኩል እየጨረስኩ ነው ምናልባት በዚህ አጋጣሚ ግን ከዚህ ከባህር በር የማግኔት መብት ጋር ተያይዞ ኢትዮጵያ የጀመረቻቸው እንቅስቃሴዎችና እንደዚሁ ደግሞ ህብረተሰብ ውስጥም አጀንዳ የሆነ የመጣ ጉዳይ ነውና መታከል አለበት መጨመር አለበት ይሄንን ሳናነሳ በዚህ ጉዳይ ላይ በሄድ ይቆጨኛል መትሉት ነገር ካለ ለማጠቃለያ አድልስታችሁ አይ ብለን እየጨረሰ መሰለኝ እንግዲህ ሌላ ጊዜ ሲያስፈልግ ሁልጊዜ ዝግጁ ነን ፊድባክ ስታገኙ መተን ያው እዚች ላይ ድል ከሰጠኝ አይቀር ቅድም ያነሳሁትን ነገር ህብረተሰቡ ሲኒሲዝም ነው የሚባለው ይሄ ወቅቱን ለማስቀየስ ነው ምናምን የሚለውን ነገር እንድንተው እንደ ኢትዮጵያ እናስበው ነስ ቢሆን ጠቅላይ ሚኒስትር ቢሆን ነገስ የሚገጥመኝ ነገር ነው በሚል መልክ ህብረተሰቡ በቅንነት እንዲወያይበት እና ከጦርነት ጋር ያልተያያዘ መሆኑንም እንዲረዳው መልእክት ማስተላለፍ ፈልጋለሁ። ተመልካቾቻችን እንግዲህ እግዚአብሔርን ሰጣችሁ ከኛ ጋር ስለነበራችሁ ከልብና አመሰግናለን። ዶክተር ወገኔ ማርቆስ በሐዋሳ ዩኒቨርሲቲ የአዋዳ ቢዝነስና ኢኮኖሚክስ ኮሌጅ ዲን ናቸው። አቶ ደያሙ ዳሌ በፖለቲካል ሳይንስና ዓለም አቀፍ ግንኙነት የፖለቲካ ተንታኝ ሆኖ ነው እየሰሩ ያሉት። በተለያየ አጋጣሚም በደቡብ ክልል ከፍተኛ ተቋማት ውስጥም ብዙ አገልግሎት ሰርተዋል። አሁን ራሳቸውን በጥረት አግልለው ነገር ግን በተለያዩ ተቋማት ውስጥ እንደዚሁ እየተጠሩ የተለያዩ አይነት አገልግሎቶችንና የማማከር ስራ እየሰሩ ያሉ ናቸው። ስቱዲያችን ድረስ ተገኝታችሁ የበኩላችሁን ድጋፍና ማብራሪያ ስለሰጣችሁን ከልብና አመሰግናለን። ተመልካቾቻችን እናንተም ከኛ ጋር አብራችሁን ስለቆያችሁ ከልብና አመሰግናለን። ጤና ይስጥልን።